እንግዲህ አሁን የህዋት የፖለቲክ እንደ ፖለቲካ ኤንቲቲ እንደ ፓርቲም ሆነ እንደ አንድ ፖለቲካል ፎርስ ኢትዮጵያ ውስጥ ህልውናው ጥያቄ የገባበት ጊዜ ላይ ነው የምንገኘው። ማች ኦፍ ኢት ዳሜጁን በራሱ ባመጣው ማለት ነው። በዚህ ፍጥነት እንኮታኩታል ተብሎ የተጠበቀ ባይሆንም ግን የሆነ ነው ያለው እና ህዋትም ምናልባት በኢትዮጵያ ፖለቲካል ላንድስኬፕ ላይ ላናየው ነው ማለት ነው። ግን ደግሞ given ከግማሽ ክፍለ ዘመን በላይ እዚህ አገር ላይ የራሱን ባንድም በሌላ መልኩ ጫና ሲያሳድር ሲመራ ሲታገል ሲያታግል የኖረ ፎርስ እንደመሆኑ ሲጠፋ እንደው ዝም ብሎ እንደጉም ተኖ የሚጠፋ ይመስላል ወይስ የህዋት ሌጋሲ በተለይ ናሬሽኖቹ ፖለቲካል ናሬሽኖቹ ፓብሊክ ላይፉ ላይ አጠቃላይ የኛን ማህበረሰብ አወቃቀር ለሚቀጥሉት ሜቢ ጥቂት አመታት ወይ ደሞ ፎር ሃው ሎንግ አንተ ባንተ እይታ አብሮን ሊቆይ ይችላል ይመስላል? እሺ የሁለት ክፍል ነው ስለዚህ ጥያቄው። የመጀመሪያው ክፍል ላይ አጭር ላርገውና የኔና አንተ ትውልድ ወይም ደሞ አሁን ቀጥሎ ነው እኛን ተከትሎ የሚመጣው ወጣቱ ትውልድ ማንንም ምንም ያስረከበው ነገር የለም። የዲሞክራሲ ስርዓት ማለት ቁጭ ብለህ መረከብ የለም ግን at least environment-ቱ መህዳሩ ተመቻችቶልህ መወያየት የምትችል ኢምፓወርሴሽን ታስተውሳለህ በኢምፓወር አፍሪካ የሞከርነ የነበረው መወያየት የምትችል በሐሳብ መተጋገል የምትችል ሰው ሐሳቡን ያለፈራት እንዴ ሊደርስብኝ ይችላል እንዴ ሊመጣብኝ ይችላል ሳይል ሐሳቡን መግለጽ የሚችልበት የፖለቲካ ኃይሎች ደግሞ ከመጠላለፍ አንድ የፖለቲካ እንት ነው ነገር ግን ምንድነው ስልት ነው ነገር ግን ሐሳብ ላይ የተመሰረተ ሰላማዊ የሆነ ሂደት የሚካሄድበት ነገር እስካሁን ድረስ ማግኘት አልቻለም። ምክንያቱም ሲጠነሰስ ጀምሮ ነገሮችን ለመፍታት ጉልበት እና ጉልበት ብቻ ሐሳብንና ሐሳብ አራማጅን ግለሰብ ያለመለየት ችግር ስለነበረ እሱ ክፍተት አሁንም አለ ብዙ ጊዜም ሊቀጥል ይችላል። ወደ ሁለተኛው ስመጣ ደግሞ አሁን ከልማታዊ መንግስት አሳቤ ወደ መደመር ፍልስፍና ገብተናል የምንመረበት መንገድ እሱ ነው የሚል መጥቷል። ተቃዋሚ ፓርቲዎችም ሆኑ በገዥውም ውስጥ የሚኖሩ የፖለቲካ ኃይሎች የህብረ ብሔራዊ ፌደራሊዝም ወይም ደግሞ በማንነት ላይ መሰረት ያደረገ ፌደራሊዝም የመዳኛ መንገዳችን ስለሆነ ማንንም እንዳይነካው የሚል ክርክር ተነስተው ነው ተጀምሯል። እዚህ ላይ ግልጽ መሆን ያለበት ነገር አለ። አንድ የፖለቲካ ኃይል ተነስቶ በኢትዮጵያ ላይ ማካሄደው የዜግነት ፖለቲካ ነው ብሎ ሲል የዜጎች በቋንቋቸው እንዳይዳኙ እንዳይማሩ በራሳቸው ባህል እንዳይኮሩ በማንነታቸው እንዳይኮሩ እሰራለሁ ማለት አይደለም። ሁለተኛ አንድ የፌደራል ስርዓት አወቃቀርን በኢትዮጵያ ያለን ኢትዮጵያ የሚያስፈልጋት የፌደራል ስርዓት አወቃቀርን ሳይሆን ሌላ አይነት ነው የሚያስፈልጋት የሚል የፖለቲካ ኃይል እስካሁን የለም አላየሁም አልሰማሁም። ሁሉም ኢትዮጵያ በፌደራል ስርዓት መተዳደር እንዳለባት ያምናል። ነገር ግን የፌደራል ስርዓት አወቃቀሩ ምን አይነት ይሁን በምን አይነት የፌደራል ስርዓት አካሄድን ይሄል ሲባል የብሔር ብሔረሰቦችን መብት ለማክበር ግዴታ የብሔር ብሔረሰቦችን የፖለቲካ ሌቭል ኦፍ አናላይሲስ ማድረግ አይጠበቅም። አንድ ኦሮሞ እንደ ኦሮሞነቱ ባህሉ ቋንቋው ማንነቱ ተከብሮ ራስን በራስ ማስተዳደር ስፔሻሊ ተከብሮለት ሊሄድ የሚችልበት መንገድ እስከታይደር ለምንድን ነው እንዳማራጭ ማይታዩ ምንድን ነው ችግሩ ዛሬ እሱ ላይ አንድ ሐሳብ ለመሰንዘር ያክል አይ ቲንክ ቀደም ካነሳው ጥያቄ ጋር የሚገናኝ ነው። ያነሳው ጥያቄ የነበረው TPLF ኢምፓክቱ ፎር ሃው ሎንግ ከኛ ጋር ይቆያል በሚቀጥሉት አመታት ክፍለ ዘመንም ብለው አይ ዶንት ኖ ኢት ኦል ዲፔንድስ ኦን ዘ ሰርከምስታንስ አይደለም ግራውንድ ላይ ያለው የሆነ ነገር አሰራር ካልቀየርን አስተሳሰብ ካልቀየርን ያ ችግር ስለፈለግነው ብቻ አይወገድም አዲስ አስተሳሰብም ደግሞ ስለተመኘነው ብቻ አይመጣም የሆነ ተግባራዊ እርምጃ ያስፈልጋል አይደለም። አሁን ኢትዮጵያ ውስጥ የምናየው አሁን ያልከው አንዱ ጉዳይ ነው አጀንዳ ሮ አሁን ሰሞኑን ያለ አጀንዳ ነው
በተለይ ትግራይ ውስጥ ከተደረገው የኦፕሬሽን አንጻር ችግር ውስጥ ማለት ክልል ውስጥ እንደምታውቀው በአማራ ክልልም የይዞታዎች ቀደም ብለው ወደ ትግራይ የተካለሉ ይዞታዎች ለማስመለስ የሚደረጉ ጥረቶች በአንድ በኩል እንደገና ደግሞ ኖህ ህብረ ብሔራዊ ፌዴራሊዝምን ይነካል በህገ መንግስቱ በኩል ብቻ መዳኘት አለበት የሚሉ በአንድ ሳይድ ህግና ህግን ብቻ እንከተል የሚሉ ናሬሽኖች በሌላ መልክ ታያለ። ሁለቱ ደግሞ በጨዋነት ሲነጋገሩ አለመስማት ያው የድሮ አይነት ጉልበታም እና by the end of the day ሐሳቦቹ ሳይሆኑ ሐሳቦቹ ምንም ሊሆኑ ይችላሉ ከየትኛውም ጠርዝ ከየትኛውም አንግል ሊመጡ ይችላሉ ግን አሁንም አንድ ያልተቀየረ ነገር ትመለከታለህ ከሐሳብ ይልቅ ሐሳቡን ያነሳው ማን ነው የሚለው ላይ በማተኮር ቶሎ ብሎ ሐሳቡ ምንም ችግር ካለበት ልታብጠለጥለው ትችላለህ ግን ቶሎ ብሎ ወደ ማንነት የመውሰድ እነዚህን ነገሮች ነው ምናልባት አሁንም ይሄ ሌጋሲ ቀጥል ይሆን ወይ ነው personally for how long ነው ከኛ ጋር ሊቀጥል የሚችለው ይሄ አንድም የቲፒኤልኤፍ ማቾፌት ግን ደግሞ ከቲፒኤልኤፍን በፊት የነበረው ይሄ ፖለቲካል ባህል ማለት ነው ራሱ ቲፒኤልኤፍን ክሬት ያደረገው የፖለቲካ ባህል ማለት ነው right ከዛ በፊት ደርግን ያቀበለን የፖለቲካ ባህል ከዛ በፊት ደግሞ በኢትዮጵያ ረጅም የመንግስት ስቴትሁድ ውስጥ የነበሩት ችግሮች ተጠቃለው እዚህ ትውልድ ላይ መጥተዋል ትውልዱ ባንድ በኩል ዘመናዊ ትምህርት የቀሰመ ነው የተወሰነ ነገር ያቃል ያነባል የሌላውን ዓለም መገንዘብ ይችላል በሌላ በኩል ደግሞ ፍጹም ዲስፓወርድ ነው የትኛው ኢንስቲትዩሽን ውስጥ ሲቦታ ማለት ሚዲያውን የለውም ኢንስቲትዩሽን ውስጥ የለም ፓርቲ ውስጥ የለም ፓርቲውን ቀድም ያነሳው እኮ አንድ ትልቁ ችግር ያ ነው በዚህ በኩል የሆነ ነገር አሳይተ በሌላ በኩል ሽማግሌ የሆነ መምጣት ኢቭን ለአዲስ ትውልድ እድል አለመስጠት ትልቁ ይሄ አንዱ የፖለቲካ ፈተና እሱ ነው አንታውም በምትኖርበት ጎረቤት አሜሪካን ሀገር ባራክ ኦባማ አዲስ የፖለቲካ ጄኔሬሽን በቃ ያስፈልጋል አሜሪካ የአሜሪካ ፖለቲካ ውስጥ በጣም አሮጌዎች በስተዋል የሚልና አዳዲስ አስተሳሰብ እንዲመጡ ከመመኘት በቃ የፖለቲካ አካዳሚ አቋቁሞ ሰዎችን እስከ ማስተማር ድረስ የደረሰ ስራ ይሰሩታ ያለ በሌላው ዓለም ሰዎች ምናልባት ነገ ተነጎዳ በነዛይን ስራዎች አዳዲስ የአሜሪካን ሊደርሺፕ እና ይሆናል አፍሪካ ውስጥ በተለይ ደግሞ ኢትዮጵያ ውስጥ ቫንጋርድ ራሱን አርጎ የሚያስበው ያ ትውልድ ነው ለሁሉም ነገር መቃብር ውስጥ እንኳን ሆኖ አሁን እንደምታዩ እንግዲህ ሰዎች አሁን እየሮጡ እንኳን ትዊት ያደርጋሉ እየሮጡ እንኳን ሚዲያ ይጠቀማሉ ማለት እስከ ሞት ድረስ ሚዲያ ተጠቀመም እስከ ሞት ድረስ ይሄ ግብታዊነት ይመስለኛልና ችግሩ በዛው እንግዲህ አክዬ እንግዲህ አጠቅላላ አርገ እንድትመልሰው ነው ኢትዮጵያ ፖለቲካ ላይ አንድ አብዛኞቹ የኢትዮጵያን ፖለቲካ የሚከታተሉ ሰዎች የሚሉት ነገር አለ የኢትዮጵያን ፖለቲካ አትተንብዩ ይላሉ። አትተንብዩ የኢትዮጵያን ፖለቲካ ተሳሳታላችሁና ነው predictably unpredictable ይላሉ። ክሪስቶፈር ክላፓም 7 ጊዜ ተንበያ ተንብዬ 7 ጊዜም ፍርሾኛለሁ ብሏል። ካይነሳ ጻያይ ለሰላሴ ዘመን ጀምሮ እስካሁን ድረስ እንግዲህ ስምንተኛም ቢሞክር ሊሳሳት የሚችልበት እድል ሰፊ ነው። አዎ እና እንዲህ ሊሆን ይችላል ይሄ ነው ሜ ለወደፊት የሚሆነው ብዬ አልተናገሬ ራሴን እንትን ውስጥ አላስገባሁም። ነገር ግን ምን ማረግ ይችላል መሰለህ ሊመጡ የሚችሉ መላምቶችን ወይም ደግሞ ሴናሪዮችን ማምጣት እንችላለን። አንዱ መንገድ እሱ ነው። ሁለተኛ ነገር ግልጽ የሆኑ ነገሮች አሉ። የፖለቲካ ባህል በአንድ ጊዜ ጥርግ ብሎ መሄድ ነገር አይደለም ይቆያል። የኔ የፖለቲካ ባህል በተደጋጋሚ እንደምናገረው ከማህበራዊ ባህላችን ጋር ይጣረሳል። የኢትዮጵያ የፖለቲካ ባህል በጣም ያስገርመኛል። በማህበረ ሳቢያችን አሁንም ድረስ በጣም መስተጋብራችን ፖዚቲቭ ነበር። በጣም እስከቅርብ ጊዜ ድረስ አሁን በቅርብ ጊዜ ነው ያለፉት ሁለት አመታት ስፔሻሊ ነገሮች ተበላሽ በማህበረም ዚያን ሰው ማህበራዊ መስተጋብሩ ላይ ችግር እየተፈጠረ ያለው ማለት ነው። ነገር ግን የፖለቲካው ባህል ያው ከኢትዮጵያ አኗኗር ጋር ማሄድ ነገር ስለመጣ ነው። የዲሞክራቲክ ካልቸር የለንም እስካሁንም የለንም። ሃይራርኪካል ካልቸር ነው ያለን። ትልልቅ ሰዎችን መስማት፣ ከዛ እነሱ የሚሉትን ማድመጥ፣ ከዛ የሚቀጥለው እያለ በኤጅ ሃይራርኪ ነው። ገዳ ስርዓትም ላይ ብታየው ሌሎቹ ማህበረሰቦች ላይ ብታይ በአብዛኛው በደንብ የተሰሚነት ቬቶ የማድረግ እንትን ያላቸው ሀገር ሽማግሌዎች ናቸው። ስለዚህ ኤጅ ስትራክቸር ያለው ማህበረሰብ ነው። ዲሞክራሲ ደግሞ ሌቭል ያደርግሃል። ሁሉም እኩል ነው መሰማት ያለበት ይልሃል። እዛ ነው አሁን የሀገር ሽማግሌዎችን መስማት አንችልም፣ የሃይማኖት አባቶችን ምናምን ለመስማት የኛው ጀኔሬሽን ይከብደዋል። ምክንያቱም
ብዙ ነገሮች ከፖለቲካውም ጋር እየተካሄዱ እሱ ነበር አንድም ላነሳልህ የነበረው በተለይ ማህበራዊ ተቋማቶቻችን ብዙዎቹ ተነካኩ ለምሳሌ አሁን አንድ አባገዳ ሊያስቆም የሚቻሉ ድል ወይ ደግሞ ሊመክር የሚቻሉ ድል አነሳ መሆኑ አንድ ፓትሪያርክ ገዝቶህ ወይ አንድ ነገር አድርጎህ ወደ ሆነ ኦርደር ሊመልስ የሚቻሉ ድል ማነሱ አጠቃላይ ግን የኛ ማህበራዊ ተቋማት ስፖይልድ መሆናቸው ምን ቀደም ያነሳውልን ጥያቄ በኔ አንደርስታንዲንግ ለተወሰኑ አመታት ምናልባት አይሮን ነው ረጅም ጊዜም ሊሆን ይችላልና የኛ ማህበረሰብ ስሪቱን ፋውንዴሽኑን ምን ይሄ ማህበረሰብ አንድ ላይ ያያዙት ነገሮች ቫሉዎቻችን ሶሻል ቫሉዎቻችን ካልቸራል ሴቶቻችን እንዳለናቸው ስፖይልድ ሆኑትና ያ ዳሜጅ ነው ሜቢ ኔ ኢን ዘ ኒር ፊውቸር ብዙ አፌክት አርጎናልና ከኛ ጋር የመቀጠሉ ድል ሰፊ ነው በየማሰው እሱ ነገር ዲሞክራሲ ጋር ሳብሮ ሄዳለው የሚለው መታየት አለበት በነገራችን ላይ ከዛ በተጨማሪ ደግሞ እኛ እንደዚህ ስንጋጋጥ በአለም ላይ ነገሮች በጣም በፍጥነት እየተቀያየሩ ነው ዲጂታላይዝድ ሆናል ኤቭሪቲንግ አሁን እኔ እናንተ ይሁን እንግዲህ ቁጭ ብለን ሰብሰባ ያረጋል እኔ እናንተ ተማሪ ሆነን ቀርቶ ከሁለት አመት በፊት ምናምን ይሄን እናስበው አልነበረም ስቱዲዮ ቁጭ ብሎ እንደዚህ ማለት በስልክ ትንሽ ሪፖርት ምናምን ታረክ ትችላለህ ሙሉ ፕሮግራም ታረክ ነገሮች በጣም እያደጉ ነው ነገሮች በጣም እየተቀየሩ ነውና ጀነሬሽን ቴክ ኦቨር ያረጋል ቴክ ኦቨር ሲያደርግ ግን በምን መልኩ ነው የሚለው በጣም ከባድ ነው ፖለቲካ ባህላችን ግን አብሮ ይቆያል አሁን ምክንያቱም አሁን የተጣረሰ እኮ ተቸገር እኛ ይዘን የምንመጣው ባህልና ለምናስበው አስተሳሰብ ልንሄድበት የሚገባው መንገድ እየተጣረሱ ነው የተቸገር ነው ስለዚህ ህወሓት ላይ ሙሉን አጥለውም ያንን የህወሓት እንት ነው ትራቸው ይሄ አጠቃላይ እንደ ማህበረሰብ ያለን የተጠናወተ ነገር ነው ነገር ግን በሳቤ ደረጃ አሁን እየገዛ ያለው ፓርቲ ኮንስቲቱሽናል ዲሞክራሲ የሚባል ነው ባይዘ ሰው መደመር ፍልስፍና ላይ ያለ የፖለቲካ ፍልስፍና ኮንስቲቱሽናል ዲሞክራሲ የሚባል ነው የመጣው አሁን ኮንስቲቱሽናል ዲሞክራሲ በሃይማኖት በብሔርና በተለያዩ በዘውግ በተለያየ አስተሳሰብ የተካረረ ሁኔታ ውስጥ ያሉ ማህበረሰቦችን ለማሻገር ወይም ደግሞ ለመግዛት የተሻለ ነው ተብሎ ይታሰባል። የተወሰኑ ሀገሮች ላይ ሰክሰስፉል ሆነ ጥቂት ሀገሮች ላይ ፌል አርጓል። ብዙ ሀገሮች ላይ ግን ሰክሰስፉል ነበር። እዛ ላይ ግን ያው በአብዛኛው የማጆሪቲ ሩልና የጥምር መንግስት የሚለው ብዙ ጊዜ አለ። ያ ግን በተግባር መታየት አለበት መፈተን አለበት። አንደኛ እሱ ነው። ሁለተኛ አብዛኞቹ የኢትዮጵያ ፖለቲከኞች ያገኙዋቸው ከተለልቆቹ ጀምሮ ኢትዮጵያ ላይ ሶሻል ዲሞክራሲ ነው ፊት የሚያደርገን የሚል በአስተሳሰብ ደረጃ የሚያወሩት ነገር አለ። ነገር ግን እንደ ጀነሬሽን ከፍተኛ የሆነ መካረር ውስጥ ነው ያለ ነው። እንደ ሀገር እንደ ህዝብ አሁን ባለው ማለት ባለንበት ማዕቀፍ የማንነት ጥያቄ ሲነሳ የማንነት ጥያቄ አታንሳ ማለት አችልም ማለት የማንነት ጥያቄ በተለያዩ ጊዜዎች ተነስተዋል። ለምሳሌ ኦሮሚያ እና ሶማሌ ክልል ላይ በ2004 ከፍተኛ ሪፈረንደም ነበር። ወደ 240 ቀበሌ ኢትስ ሂውጅ 420 ነው መሰለኝ 420 ቀበሌ ኢትስ ሂውጅ ክሌም ነበር። ይሄኛውም ከዚህኛው ክልል ይገባኛል ይሄኛውም ከዚህኛው ክልል። አሁን የሚነሳው አንድ አርጊመንት ነው መሰለኝ አማራ ክልል የሚባል ከህገ መንግስቱ በፊት አልነበረም ስለዚህ ይሄ አማራ ክልል ነው ብለህ መጠየቅ አትችልም የሚሉ መከራከሪያዎች አሉ። ያ ድንቁርና ነው ለምን መሰለህ ከዛ በፊት ኦሮሚያ ክልል ወይም ሶማሌ ክልል የሚባል በክልል ደረጃ አልነበረም። ነገር ግን እንዲህ አይነት ጥያቄዎች ተነስተው በሰላማዊ መንገድ በሪፈረንደም ተፈተዋል። ይሄኛው በሪፈረንደም ይፈታ ወይስ በምን ይፈታ የሚለው ሌላ ጉዳይ ሆነ። አንዱ ትልቁ ክርክር እንግዲህ እሱ ነው እዛ ላይ ነው ያለው። በተለይ አሁን በጠቅላይ ሚኒስትሩ ሲናገሩ ሰምተን እንደሆን አንድ የዚህ የድንበር ጉዳይ እና የማንነት ጉዳይ የሚመለከት ኮሚሽን አለ አይደል? ያ ኮሚሽን በሚያቀርበው ሪፖርት ላይ በህግ እንዳኛዋለ የሚል ሐሳብ በሳቸው በኩል ይነሳል። ሌሎች ደግሞ ያው ቀደም ያልከውን መወራወሩን የተካረሩ ሐሳቦች መወራወር ነው ያለው። አክቹአሊ ግን ግራውንድ ላይ ግን ደግሞ ያለው ምንድነው በዚህ ህግ ማስከበሩ ሂደት ውስጥ ተሳትፎ ስለነበረው የክልሉ የፖሊስ ሰራዊት የልዩ ፖሊስ የአማራ ማለት ነው እነዛ በያዛቸው ቦታዎች ላይ ነው ያለው right እነዛ ያዛቸው ቦታዎች ሂስቶሪካሊ በስነልቦናም በሁሉም በማንነት የአማራ ግዛቶች ናቸው እና አማሮች የሚኖሩበት ስፍራ ነው እናም ደግሞ ደባ ችግር ብዙ በደል የተፈጸመበት ስፍራ ነው
ስለዚህ ኦሬዲ በጉልበት ነበር ተቀማነው ስለዚህ በጉልበት ወስደናል ሶ እንጠይቃ ይገባም የሚል ድምጽ በአንድ በኩል በዛ በኩል ያሉ ሰዎች ይሄም ልህ የፖለቲካ ኤሊቶቹ እንደዚህ ያላሉም ግን ግለቶቹ የፖለቲካ ግለቶቹ የሚሰሙት እንደዛ ነው ፖለቲካ ኤሊቶቹ ሚክስድ አፕ የሆነ ነገር ነው አንዱ ፖለቲካ ኤሊት የሆነ ነገር ይልሃል አንደኛው ደግሞ ሰከን ያለ ሐሳብ ያመጣል ዞሮ ዞሮ በራሱ በመንግስት ሰርክል እዛው ውስጥ ዲል የሚያርጉት ይሄ ኔጎሼት ተደርጎ ወደ ህዝብ የሚወጣ እንጂ basically አደባባይ ላይ ምንም ብሎ ምንጫጫውበትም ጉዳይ መሆን አልነበረበትም መሆንም አይገባውም መንግስት ይሄንን ሰትል ማድረግም ትልቅ ኃላፊነቱ ነው የሚሆነው እና ትልቅም አጀንዳ ይመስለኛል እስቲ ደሞ ፊውቸሩን አንተ አያይዘህ please እዚች ላይ አንዲት በጣም አጭር ነገር ማለት ፈልጋለሁ እኔ ከዛም ክልል ስለሆነ ትውልድና እድገቴ ስለነበረውም ታቋል አንዳንድ ቦታዎች ላይ ያሉትን በተለይ በወሎ በኩል ያለውን አቋዋለሁ በደንብ አቋዋለሁኝና አላፊነትም ያለብኝ መስለኛል ሰውን ይኸውለ አሁን ስለ ህብረ ብሔራዊ ፌደራሊዝም ራሱ ብናወራ አሁን ራሱ ባለው በስታተስ ኮ ብናወራ እኔ እንደዚህ ነኝ ብለህ አትጠይቅ ማለት አይቻልም መብታቸው ነው መጠየቅ እስከዛሬም ድረስ እየጠየቁ ስላልነበረ ሳይሆን እየጠየቁ በጣም በከፍተኛ ሁኔታ እየተጨቆኑ ስለነበረ ነው ስለዚህ ህዝብ አይጠይቅ አይባልም አንደኛ ሁለተኛ በጉልበት ሂድና ወሰድም አይባልም ህግና ስርዓት አለ እነዛ እዛ አካባቢ ያሉ ሰዎች ምንድነው የሚፈልጉት ምንድነውስ የጠየቁት ብሎ መደመጥ አለባቸው ጉዳያቸው መታየት አለበት ከዚህ በኋላ እዛ ማህበረሰብ ላይ የሚደርስ ማንኛውም አይነት የማሰቃየትና ከዛ ማለት በጣም ስር የሰደደ የማሳደድ ስራ አልቆ ጥያቄዎቻቸው መታየት መቻል አለባቸው አትሊስት መታየት አለበት ታይቶ ምንድነው የተጠየቀው ሲጀመር ምንድነው የተጠየቀው ማነው የተጠየቀው አሁን እኮ ይሄ ሶሻል ሚዲያ ላይ ካለው ባለፈ አንዳንድ ጊዜ መሬት ላይ ሄዶ ማየት አስፈልጊ ነው እጅግ በጣም በርካታ ጅምላ መቃብሮች አሉበት እጅግ በጣም በርካታ መሳደዶች አሉበት እጅግ በጣም በርካታ ደባ የተደረገበት ቦታ ነው እነዛ ሰዎች ምን ፍላጎት እንዳላቸው መጠየቅና ያንን መሰረት አድርጎ በህግና በስርዓት ምላሽ ሊሰጠው ይገባል ብዬ አስባለሁ። በጣም ጥሩ። ቀጥሎ ሲደሞ ይሄ እንግዲህ አሁን የተቆምከበት ቦታ ላይ ሆነ ቀደም ያልናቸው ግራና ቀኝ ያሉ ግለቶች እንግዲህ አንደኛ መጀመሪያ የኢትዮጵያ ህዝብ ሁሉ አንድ በጋራ ሆኖ አይኑን ትግራይ ላይ ሳይማጥር ወደ ትግራይ ህዝብ አልነበረም ይታወቃል አንድ ስርዓት አለ ያ ደግሞ ያ ስርዓት ቫንጋርዶች አሉት ጠባቂዎች አሉት ያን ስርዓት እና ያ ስርዓት ካልሄደ ኢትዮጵያ ሰላም አትሆንም ቁጭ ለራሱ መነጋገር አንችልም በየቦታው እዚህ ምዛም አማራ ብቻ ሁሉ ሳይሆን በየቦታው የሚሞቱ የነበረው ቀደም ሲጠቅሳቸው የነበሩ ቁጥሮች በየቦታው ከዚህም ከዛም የሚሞቱ ቁጥሮች ነዛ ሁሉ የአገሪቱን ህልውና የሚፈታተው ነገሮች ስለሆነ በዚህ በኩል መቀጠል ስለማይቻል በሚል መንግስት ወደዛ እንደሄደ እንረዳለን እና ስሜቱ አሳሰበው አንድ ነበር በመጀመሪያ አካባቢ ላይ በኋላ አንዳንድ ጌኖች ሲመጡ ከጌኖቹ በኋላ ደግሞ እንደዚህ አሁን ቀድም ያልካቸው ክራኮች በግራና ቀኝ የሚዘወሩ ሐሳቦች ደግሞ እንደ አዲስ ደግሞ ይመርጅ አደረጉ ስለዚህ ከዚህ ፊት እንደነበረው ችግሮች እዚህ ሀገር በቃ እንደ ቱሪስት ካንድ ቦታ ወደ ሌላ ቦታ የሚሄድ ነገር አላቸው በጣም አሳዛኝ ነው የሆነ ቦታ መቆም ይገባቸዋል አይደለም ቪሸስ ሰርክል ውስጥ ነው የቆየነው እና አንድ ቦታ ላይ መውጣት ይኖርብናል አሁን ያለፍንበትን ቀደም የተናገርካቸውን አሁን ያለንበትን ሁኔታ ተሳቢ አድርገህ የወደፊት ኢትዮጵያ ምን ይሆን ይመስላል ለኢትዮጵያ ምን ኦፖርቹኒቲዎች ይታዩሃል ጥሩ ሐሳብ ነው ያነሳው አሁን ህወሓት አስተሳሰቡ ስላስቸገረ መንግስት አዘመተበት አስተሳሰቡ ስላስቸገረ አስተሳሰባችሁን ይዛችሁ በሰላማዊ መንገድ ባለችን ሀገር ውስጥ እንድንንቀሳቀስ ተብሎ ተጠይቆ በጣም የሚያስገርም ትግስት ከፍተኛ የሆነ ማለት አይተነው ማናቀው ወደ ፍነታች አለው በመንግስት ደረጃ ማለት ነው ለኔ ከዛም በፊት ብዙ ነገር አርባል ለምሳሌ ወደዛ የሄዱ የለውጥ መጀመሪያ አካባቢ
የተወሰኑ ሰዎች ህግ የሚፈልጉ ነበሩ እነሱ እንዲያመጡ የተላኩ የፌደራል አካላትን ይዘው አስረው አሰቃይተው መልሰዋል ይሄ በሚዲያ አልተነገረ ከዛ በኋላ የሰሜን እዝ ምክትል አዛዥ ሲሄድ ምልሰራ ነው ዘመጣው እዚህ ምን አገባህና ነው በገዛ ሀገሩ በገዛ ጦሩ በገዛ ሐላፊነቱ ምን አገባህና ነው ተብሎ ከጦር ከአየር ማረፊያ ከአውሮፕላን ማረፊያ ተባሮ ተመልሷል ይሄ በጣም ከፍተኛ የሆነ አገሪቷ መንግስቱ ላይ ብቻ ሳይሆን አገሪቷ ላይ ንቀት ነው ገባ ይሄ በቃ ከኛ ውጭ ማንንም ምንም ማያመጣም የሚል ማለት ነው እንደዛም እየተደረገ ማንንም ምንም አላረጋቸው ምክንያቱም ያለነው አንድ ሀገር ውስጥ ነው በፖለቲካ ልንለያይ እንችላለን ልንለያይ እንችላለን ተብሎ ትግስት ተሰጥቶ ተቆይቷል የመጨረሻው ነገር የመጣው በሀገሪቷ የማይነካውን የመከላከያ ሰራዊታችን ማለት እኔ በታሪክ እስካሁን ድረስ እኔ እንግዲህ ቀደም እንዳልኩ የፖለቲካ ሳይንስ ተማሪ ነኝ የገዛ አገሩ ልዩ ወይም ኃይል ወይም የክልል ፖሊስ ተነስቶ መከላከያ ሰራዊትን በዛ መልኩ ማዋረድ በዛ መልኩ ማጥቃት በዛ መልኩ ከጀርባው መውጋት ክደት ያገር ክደት በቃ ያንን መታገስ አትችል ማለት እኔ በምንም ተአምር ሊታገስ የማይቻል ድንበር ጣሶ ይዛል ስለዚህ ምንድነው አስተሳሰብ ብቻ አይደለም የሐሳብ ልዩነት ብቻ አይደለም የፖለቲካ መንገድ መለያየት ብቻ አይደለም እብሪት አለበት ማናለብኝነት አለበት ከኛ ውጭ ማንንም ይፈልግነው እንደፈልግ ማድረግ እንችላለን የሚል ጥቃት መሰንዘራቸው ወደ ኦፕሬሽኑ እንዲከፍ ተደርጓል ማለት ነው። ኦፕሬሽኑ በኋላ ምን አይነት ሁኔታ ይመጣል ነው አይደለም አሁን ከዚህ በኋላ ምን ይታያል አይነት ነገር ነው። ኦፕሬሽኑን ተከትሎ ኦፕሬሽኑ እንግዲህ አንድ ኢቨንት ነው በዚህ በኢትዮጵያ ፖለቲካ ሂደት ውስጥ ምናልባት ጌሙን ቀይሮታል ኦፍ ኮርስ የፖለቲካን ስፔሱን ላንድስኬፑን ትርጉም ባለው መልኩ ይቀይረዋል ምክንያቱም ህዋትን ዊክ ያደርጋል ወይ ደግሞ all together እንዳይኖር ያደርጋል ከዛ በተጨማሪ አዳዲስ ጥያቄዎች ደግሞ ቀደም ያልካቸው አይነት ጋብዟል ገባ የሆነ አካል ሲወገድ ያ ቫኪዩም አለ የሆነ ችግር ነበር ድሮም እነዛ ችግሮች ደግሞ አሁን ስፔስ ያገኙ ድምጽ ሆነው ይወጣሉ right genuine ድምጽ ሆነው ይወጣሉ it's all about እንዴት ነው እናስተናግደው ማለት ነው afterwards እንደገና ደግሞ እነሱ ራሱ ምን መልስበት መንገድ ደግሞ ሌላ ደግሞ ችግር ይፈጥራል አይተሃል አይደለም ለምሳሌ ሰዎች አንድ ክልል እንኳን ሲጠይቁ ለካሌ ከሰጠህማ ለኔ መስጠት አለብህ የሚል አርግመንት ያለበት ሀገር ነው አይተሃል ለምሳሌ የሲዳማ ነክ ክልል መሆን ጥያቄ ተከትሎ ስንት ነው ጥያቄ እዚህ ሀገር ተፈጠረው በቃ የማይቆም ነገር ታያለህ እና ይሄንንም አይተህ አንድም ደግሞ በብዙ ሂደት ውስጥ አልፎ የሀገር ሰርቫይቭ ማድረጉንም የሚራክል የሚመስለውንም ነገር ባንድ በኩል አይተህ given your background in political science ደግሞ የኢትዮጵያ ፊውቸር ሚሊዮን ይችላል ምርጫም ደግሞ አለ ከፊት ለፊታችን አሁን አየው እንግዲህ ላንድና ለመጨረሻ ጊዜ ይሄን ተከትሎ የሚመጡ ነገሮችን መፍታት ካለብን መፍታት የሚችለው በጣም ምቹ መንገድ ዲሞክራሲና ዲሞክራሲ ብቻ ነው ያማል ዲሞክራሲያዊ ስርዓታችንን ለመገንባት የሚካሄደው የምንሄደው ሂደት ላይ ይወሰናል። ስለዚህ ምርጫ ከፊት ለፊታችን አለ። አገራችን ላይ ምርጫ ሲካሄድ አሸንፎ የሚወጣው ኃይል ብዙ ነገሮችን የብዙ ነገሮች ላይ የመወሰን እድሉ ከፍተኛ ነው። እስከ ምርጫው ድረስ ባለንበት ነው የምንሄደው። ጥያቄዎችም ይነሳሉ። የተወሰኑ ሽኩቻዎችም ይኖራሉ ከመድረክ ከመጋረጃም ጀርባ በፊትለፊት በሶሻል ሚዲያ ሰራዊትም ትግግሎች ይኖራሉ ነገር ግን ምርጫው ላይ ከደረሰም በኋላ የምርጫ አሸንፎ መንግስት የሚመሰርተው ፓርቲ አንድም ፓርቲ ካሸነፈ አንድ የጥምር መንግስትም ከሆነ ማለት most likely አንድ ፓርቲ ያሸንፋል እስካሁን ድረስ ባለው እንግዲህ ያንን መገመት ራሱ ከባድ ነው ከዛ የሚመጣው መንግስት የሚያወጣቸው ፖሊሲዎች ላይ ወሰነ የሚያወጣቸው ፖሊሲዎች
በምን መልኩ ልዩነትን ያስተናግዳሉ? ደግሞ ፖሊሲ ብቻ ሳይሆን በተግባር ራሱ ምን ያህል ስፔስን ለከተለያየ አቅጣጫ ለሚነሱ ሐሳቦች ምን ያህል መድረክ ይሰጣል፣ ምን ያህል ነጻነት ይሰጣል የሚለው ላይ ማለት ይፈቅዳል። ነጻነት መቼም ያው አፍሪካ ላይ የምታቀው ነው። የሰብአዊ መብቶች የተፈጥሮ መብቶች ቢሆኑም እየተጣሱብን ነው፣ እድሜ ልካችንን የኖር ነው። ስለዚህ በዛ ላይ የተወሰነ ይሆናል ብዬ አስባለሁኝ። እና ሌላው አሁንም ከምርጫው ጋር ተያይዞ ትግራይ ክልል ላይ ጨምሮ በሌሎችም አገሮች ላይ እንደተቀጣ ነገር ግን ህወሓትና የህወሓትን ተከታዮች አስተሳሰቡን የሚያራምዱትም እንደኔ ያንን ፕላትፎርም ቢከተሉ የዲሞክራሲያዊ አቀራረብን ቢከተሉ የተሻለ ነው ብዬ አስባለሁ። ሌሎች መንገዶች አይሞክሩም ብዬ አላስብም። ቫዮለንት የብጥብጥና የረብሻ መንገዶችን የመከተላቸው ማለት አሁንም አሁን በአሁኑ ሳምንት ቤኒሻንጉል ጉሙዝ ላይ ማንነታቸው ያልታወቀ የሚባል እንደዚህ አይነት እንትኖች አሉና እነዛን መንገዶች ከመከተል ይልቅ ወደ መድረክ መጥተው ቢሞክሩት። አልተሞከረማ። አንድ ነገር ተቀይሮ ማየት ብትችል እዚህ ሀገር ያ ምን ሊሆን ይችላል? ወይ ደግሞ ምን መሆን አለበት ብለህ ታስባለህ? አንድ ወሳኝ ነገር እዚህ ሀገር ተቀይሮ ማየት የምትፈልገው ነገር ተቀይሮ? አንድ ብቻ አረክብኝ። አንድ ብዙ እንደሆነ ስለማቀመው ብዬ ነው እንደው አውራውን ችግር እንድታወጣ ብዬ ነው። ሁለት አድርግልኝ። እሺ፣ ሁለት ሁለት ግድንግድ ችግሮች ተቀይሮ ማየት ከፈለግ ከድህነት ብንወጣ በጣም ደስ ይላል። በጣም የብዙ ነገራችን ወንድም በወንድሙ ወይም በእህቶቹ ላይ እንዲነሳ የማይታሰቡ ነገሮች እንዲደረጉ የሚያስደርገን በየባህሩ እንድናልቅ በየበረሃው ወገን እንደሌለ ወንድሞች ቤት ስንሆን የቤተሰብ አባል ስንሄድ ጓደኛም ይሆንን ሁሌ የሚከተለን እንደ ጥላ በጣም አስቸጋሪ የሆነ አሰቃቂ የኢትዮጵያ ፊውቸር ልክ ነው። በቃ እሱ ነገር በቃ ከምንም በላይ እንደው አትሊስት ሌላው ነገር እንኳን ቢቀር አንድ ሰው ስለሚበላው፣ ስለሚጠጣው፣ ስለሚያድርበት፣ ስለሚለብሰው ነገር የማያስብባት ሀገር እንደው ያ ጠፍቶ ምኞት ስለማይከለከል እሱን እመኛለሁ። አንድ ሺ ሁለተኛው ደግሞ እንደው በእኔ ትውልድ ቢሆን ደስ የሚለኝ ፖለቲካ ከመገዳደል አዙሪት የሚወጣበት በሀገራችን ሁሉ ጊዜም እስካሁን ድረስ የተደረጉ ለውጦች ደም አፋሳሽ ናቸው። የአሁኑ እንኳን ተሳካልን ብለን እዛው ውስጥ ለውስጥ እንኳን ከአንድ ፓርቲ እዛው ውስጥ እንኳን ተደረገ የተባለው በሰላም ሆነ ብለን አውርተን ወይም ደስ ብሎን ገና ራሱ ሳንጀምር የምታየውን አይነት ያው በብረት በሳት ነው የሄደው። ከዚህ በኋላ ያለው በሐሳብ ፖለቲካ የዜጎች ነፍስ የዜጎች ደም መፋሰሻ መንገድ መሆኑ ቆሞ መጠላለፉ ይኑር ኢትስ ኦኬ። ግን አንዱ ምክንያቱም ኢትስ ኦኬ የምልበት ትክክል ነው ማለት ሳይሆን ፖለቲካ ኔቸሩ እንደዛ ስለሆነ ነው። በተፈጥሮ አሻጥር አለው ደባ አለው ምን አለው። ግን እሱ አንዱ አንዱን ሳይገል አንዱ አንዱን ሳያጠፋ በአንተ መቃብር ላይ ነው የኔ ህልውና መሰረተው የሚለው አስተሳሰብ ከሀገራችን ቢጠፋ በጣም እመኛለሁ። እሱ ነው እነሱ ናቸው ምኞቶች። በጣም ብዙ ቢኖሩም እነዚህ ዋናዎቹ ናቸው። በጣም አመሰግናለሁ። ምናልባት በግልህ ለሀገር ያለ ህልም እንደው አንድ ጠቅላል አድርገህ እንደው አሳጥረህ ኢትዮጵያን ኢንቪዥን ስታደርግ ወይ ደግሞ ወደ በህልም ውስጥ ያለችው ኢትዮጵያ ምን አይነት ናት? ወይ ደግሞ ስለ ሀገር ያለ ህልም የግልህ እኔ የግለሰብ ህልውናዬ
ከኢትዮጵያ ህልውና ጋር የተያያዘ ነው እንደምታውቀው፣ እንደ በቅርበት እንደምታውቀው አንተ ራስህ እንደ ከተማርኩትም ትምህርት ከሰራሁትም ስራ አንጻር ማለት ነው። ስለዚህ እንግዲህ አሁን ያልኩ ቅድም የነገርኩህ ነገሮች ጋር ተያያዥነት አለው ማለት ነው። ሰው አንገቱን ቀና አድርጎ ሳይሳቀቅ የሚኖርባት ታሪኳን የሚመጥን ኢትዮጵያ አብዛኞቹ ነገሮቻችን እንዳየው ከኋላ የሚመዘዙ ናቸው። ከሌ እንዲህ አድርጎኝ ስለነበር አሁን እንደዚህ ሆኗል፣ እኛ እንደዚህ ስለነበር ነው እንዲህ የሆነ የሚሉ የሚነሱ ነገሮች ናቸው። ያንን ስናልፍ ደግሞ የገናናነትም ታሪክ አለ። ያለመገዛት ያለመንበርከክ ታሪኮች አሉ። በዛ ልክ የሚመጠነንም ዜጎችን ሙሉ በሙሉ የሚኮሩባት ማለት በማንነቱ ሳይሸማቀቅ በሚዛው አስተሳሰብ ግራና ቀኝ ሳያይና ሳይል ደረቱን ነፍቶ መናገር የሚቻልባት ከዛ በላይ ሁሉን የምታደርገውን ነገር እንጀራ መብያ መሆን ከመሆን እንዲወጣ በተለይ ፖለቲካ ከእንጀራ መብያ ማለት ከእንጀራ መብያ ስለ መሄጃ ስታጣ የምትገባበት ያልሆነባት የምንከባበርባት የምንደማመጥባት ያንዳችን መኖር ለሌላችን ጸጋ እንጂ ተግዳሮት ወይ ችግር ወይ መከራ አለመሆኑን የምንረዳበት የሚመጣው ጀነሬሽን ካሁኑ ካለፈው ትውልድ ብዙ ትምህርት የወሰደበት መልካሞቹን ወኔውን ይዞ ያንን በስራ ለመቀየርና አገር ለማሳደግ የሚያደርግበት አትሆን ደስ ይለኛል። በተለይ ሰዎች በማንነታቸው በዘራቸው በብሔራቸው አንዱ ከሌላው የማይጣሉባት መሆን አለባት አገር። እጅግ በጣም አርጋ አመሰግናለሁ። አንድ ጓደኛዬ ምን አለ መሰለህ፣ ኬንያ ሀገር ኖሯል። ኬንያ ውስጥ የሚገርመው ነገር ኬንያን የሚለው ይሄ የሲቲዝኑ ዜጋው ላይ ይተኮራል። ኬንያ ሳይሆን ኬንያን፣ ኬንያዊ ዜጋው ላይ። ኢትዮጵያ ውስጥ መጣ ደግሞ አለ ኢትዮጵያ ኢትዮጵያ በጣም ይባላል እና ኢትዮጵያዊ ደግሞ ቦታ ብዙም የለውም። ዜጋው ላይ ብዙ ትኩረት አይሰጥም፣ ሰው ላይ። ስለ ሀገር ግን ብዙ ይባላል አለ እና እኔ ግን በግሌ የምመኘው ሀገርም ዜጋም ያስፈልጋሉ። አንዱ ተጣጥሎ የሚሆን ነገር ስላልሆነ ዜግነት በሀገር ነው፣ ሀገርም ደግሞ በዜጋ የምትኮራው። በዓለማችን እጅግ ተጽዕኖ ፈጣሪ የሆኑ ሀገሮች የዜጎቻቸው ውጤት ናቸው። እንደዚሁ ደግሞ ዜጎች የሚኮሩትም ደግሞ በተሰራ ሀገር ላይ ሲኖሩ ነው፣ በተገነባ። አሁን አንተ የምትኖርበት ካናዳ እንግዲህ ዜጎቹ ገንብተውታል ያን ሀገር በዛ ደረጃ። አሜሪካኖችም እንደዚሁ፣ ጃፓኖችም እንደዚያው። በተለያየ ሀገር እንኳን መጥተው አሜሪካንና እነ ካናዳ እና አውስትራሊያ ኢሚግራንት ስቴት ነው የሚባሉት፣ ከተለያየ ዓለም የመጡ ማይንዶች ናቸው። ኢቨን እዛው እንኳን ተወልዶ አይደለም ወይ ደግሞ ኔቲቭ ላይሆኑ ይችላሉ፣ ነሰር ላይ ዘር ማንዘሬ ምናምን እዚህ ሆኖ የሚሉ እንኳ አይደለም። አስተናግደዋቸው አኮሞዴት አድርገዋቸው ከዛ ለምን መሰለ ለማሰብ ጊዜ ለኢኖቬሽን አዲስ ነገር ለመፍጠር አንድ እርምጃ ለመራመድ አዳዲስ እይታ ለማምጣት አእምሮ ነፃ መሆን አለበት። አሁን በእኛ ኢትዮጵያ ውስጥ ባለንበት አሁን ያለፉት አመታት ውስጥ ኢኖቬቲቭ ለመሆን ምን አይነት ታረግ ኖሮ ሆኖ አንድ እርምጃ የሚያራምድ አስተሳሰብ የምታመጣው? አብዛኞቹ ነገሮች በጣም በቀን ከቀን ቅድም ካልኩ ከኢኮኖሚ ተግዳሮት እና ከድህነት በተጨማሪ በጣም ብዙ አእምሮን ጭቅ አድርገው የሚይዙ ነገሮች አሉ። ስለዚህ አሁን ለሚመጣው ጀኔሬሽን ከዛ ወጥቶ በነፃነት እያሰበና እየተንቀሳቀሰ አገሩ ቅድም እንዳልከው አገሩንም ህዝቡንም ራሱንም አንዱ ከአንዱ ሳይነጣጠሉ ሊያሳድግና ሊለውጥ የሚችልበት አሪፍ ቪዥን ነው። እንደምታውቀው በእኛ ኬዝ ደግሞ የኢትዮጵያ ጉዳይ የኢትዮጵያ ጉዳይ ብቻ አይደለም። ኢትዮጵያን አፍሪካኖች ይፈልጓታል። ምክንያቱም ይሄ እንደ አንድ ምሳሌ ሊወስዱት የሚገባ ሀገር ነው እና የእኛ ዜጎች የአፍሪካን ህብረት ሆስት እንደሚያደርግ አንድ ህዝብ እና ደግሞ ለአፍሪካ በብዙ መልክ ምሳሌ የሆነና መሆን የሚገባው ሆኖ መቀጠል የሚገባው አገር ነው እና ዜጎቻችን የሚኮሩበት ሀገር ደግሞ በላባቸውና በእጆቻቸው የሚገነቡት ሀገር
ኩራት ከየትም ስለማይመጣ ከሰራ ነውና እንደዚሁ ደግሞ እንዳልከው በወንድማማችነት ስሜት ባብሮ አደግነት በአንድ ሀገር ልጅነት እና ደግሞ በተስፋ በአንድ ሀገር ስንኖር ተስፋ ያስፈልገናልና የጋራ በሆኑ ሴቶች ዙሪያ ላይ ተሰባስበን ጠንካራ አገር ተገንብቶ ማየት እኔም ፈልጋለሁ። እጅግ በጣም አርገኝ ነው ማመሰግነው ሰላሃዲን ሸቱ ግዜን ሰጠህ ካለህበት ካናዳ ኤግዛክቲ ካናዳ ግን የት ጋር ነው ያለው ምን የሚባል ቦታ ነው ቶሮንቶ ይባላል ቶሮንቶ ያ ፌመስ ነው በጣም እና በጣም ዳይቨርስ ነው ያው ዳይቨርስም ነው ያ ዳትስ ወንደርፉል እና አሁን እኛ ጋር መሽቷል እንግዲህ ወደ ቤት ነው መንገባው እናንተ ጋር እንዴት ነው ስንሳን ነው ነጋ አሁን አንተ ጋር ቁጭ አልኩ ከጧት 2 ሰዓት ነው 8 ሰዓት ልዩነት አለ አዎ 8 ሰዓት ልዩነት አለ ኦልሞስት ኦፖዚት ነውና እንግዲህ በሌላ ፕሮግራም መሰል ፕሮግራም እንደምንገናኝና ሐሳብ እንደምንቀያየር ሌሎችም ካናዳ ያሉ ኢትዮጵያውያን ለፕራይም ሚዲያ ላይ መጣው ሐሳባቸውን መግለጽ ይችላሉ። ከሰሜን አሜሪካም እንደዚሁ በሌላ ፕሮግራም ላይ ሰዎችን እየጋበዘን ያወሩ ነው የሚገኙት። በአፍሪካም ውስጥ ደግሞ በተለይ ምስራቅ አፍሪካ አካባቢ ያሉ ሰዎችን እየጋበዝን ነው አሁን ከቅርብ ጊዜ ወዲህ። ያ በአለም ዙሪያ ያሉ ሰዎች ሐሳብ ያላቸው ኢትዮጵያውያንም ሆኑ ኢትዮጵያ ያልሆኑ ሰዎች ሁሉ ሐሳብ እንዲሰጡ እንደ ሚዲያ ይሄን ፕላትፎርም ፈጥረናልና እጅግ አርጌ ነው ማመሰግነው እንግዳይ ስለሆንክ ዛሬ። እኔም በጣም አመሰግናለሁ ታጠቀ። ይሄ የግርድፍ ሐሳብ ነው የትውውቅ አጣቃላይ እንዲው ብሬንስቶርሚንግ ነው ስለዋለን። ከዚህ በኋላ ደግሞ በደንብ ገባ ይያልን ምን ወያይባቸው አጀንዳዎች ስታመጡ ጋሚ እንገናኛለን ብዬ ተስፋ አረጋለሁ። በርግጥ እንነጋገራለን። በተለይ ቅድም አንተ የሚያነሳቸው የህገ መንግስት ጉዳይ በጥልቀት ምርጫ የተሲቀረብ ስለ ምርጫ ጉዳይ አጠቃላይ ደግሞ ስለ ሀገራዊና ቀጠናዊ ጉዳዮች ስናወራ በተለይ ስለ ምስራቅ አፍሪካ ስለ አፍሪካ ቀንድ ስናወራ ባለ ኤክስፐርቲዝ በነበረ ኢንፎርሜሽን ልክ እና ደግሞ ለሀገር ኮንትሪቢዩት ማድረግ እንደሚፈልጋ እንደወጣት መጣ ይሄን ፕላትፎርም እንደምትጠቀም ተስፋ አረጋለሁ። እጅግ አርጋ አመሰግናለሁ። ሰላም ሁኑልኝ። አመሰግናለሁ ታዲያ።